please subscribe, guys. Okay, እንግዲህ ከመጀመሪያው ጀምረን እናያለን ማለት ነው። ስለዚህ መጀመሪያ ጂሜል አካውንት ያስፈልገናል እሱን እንከፍታለን። ሶ ጂሜል አካውንት gmail.com ብለን እንገባና እዚህ ላይ እንደምታዩት እንደዚህ ይመጣላችኋል። እሱ ሲመጣላችሁ እዚህ ላይ create account ምትለው እንነካለን ማለት ነው። ይሄው ከመጀመሪያው ጀምሬ ለማሳየት ስለፈለኩ ማለት ነው። YouTube ቻናል ለመክፈት ግዴታ gmail account ወይም ጎግል አካውንት ስለሚያስፈልገን እሱን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ክሬት ምትላለች እሷን እናካለን። በዚህ ጋር ሁለት አማራጭ አለው እሱ ላይ እናካለን። እንደዚህ መጣልናል ማለት ነው። ከዛ ፈርስት ኔም ላስት ኔም ታስገባላችሁ። ቀላል ነው አከፋፈቱ። ብዙም አሁን ጊዜ ጂሜል አካውንት ያለ የሌለው ሰው ይኖር አይመስለኝም ግን ያው ሁሉንም ያማከለ ቪዲዮ ለመስራት ስለፈለኩ ነው እንጂ ለማያውቁም ሰዎች ስለሚኖሩ ስለዚህ ከመጀመሪያው ጅምሬ ባሳይ ጥሩ ነው ብዬ ነው። ሶ እዚህ ጋር እንደምታዩት ይህችን እዚህ ውስጥ የሚሞሉትን በሙሉ እነዚህን እንሞላለን ማለት ነው። ስም ሞልቻለሁ። እዚህ ላይ ኢሜይልን እንሞላለሁ አት ብለን እዚህ ላይ እንሞላለን ማለት ነው። ባዶ ላይ ክሊክ ስታደርጉት ይሆን አቬሌብል የሆኑትን ያመጣላችኋል። እዚህ አንዱን ትመርጣላችሁ ማለት ነው። ከዚህ ላይ ፓስዋርድ ትሰጡታላችሁ። የመጀመሪያውን መጀመሪያ ትሰጡታላችሁ። ከዛ ደግማችሁ ታስገባላችሁ መጀመሪያ የሰጣችሁትን ማለት ነው። ከዛ መቀጠል ይህን ከጨረስን ከሞላን በኋላ ይህንን ፎርሙን ከሞላን በኋላ አሁን እንዳሳየኋችሁ ይህን ከጨረስን በኋላ ኔክስት የምትለው እንነካለን ማለት ነው። ሶ ኔክስት ስንለው እዚህ ጋር ፎን ናምበር ማስገባት እንችላለን አለማስገባት እንችላለን። በኋላ ግን ቨሪፋይ አድርጉ ይለናል እንትን ላይ ስንገባ። እሱን በኋላ እናያለን። ዩቲዩብ ላይ ስንገባ ግዴታ ቨሪፋይ ማድረግ ስላለብን እሱን ቨሪፋይ እናደርጋለን። እዚህ ላይ ስልክ ቁጥራችሁን አለ ማስገባት ትችላላችሁ አለማስገባት እንችላላችሁ። እዚህ ላይ ያለውን ትሞላላችሁ። የተወለዳችሁበትን ጾታችሁን ታስገባላችሁ። እዛ ኔክስት ማለት ነው። እዚህ ጋር አግሪመንት አለው። እዚህ ላይ ታነቡና አም አግሪ የምትለው አንትነካላችሁ ማለት ነው። አም አግሪች በቀይ የማካብበት ለእናንተ ግልጽ እንዲሆንላችሁ ነው። ሶ ግልጽ የሆነ ቪዲዮ ብሰራ አሪፍ ነው ብዬ ነው። እሺ አሁን ኖርማሌ ጂሜል አካውንታችንን ጨርሰናል ማለት ነው። አሁን ኢሜል አካውንታችን የራሳችን ኢሜል አካውንት አለን። ስለዚህ ከፈታችሁትን ፓስዋርድና ኢሜላችሁን መርሳት የለባችሁም። ፓስዋርዱ ደግሞ ትንሽ ጠንከር ያለ ቢሆን አሪፍ ነው። ሶ አሁን በኋላ ከጨረስን በኋላ እንዴት ነው ዩቲዩብ ቻናል ብር የሚሰራ ዩቲዩብ ቻናል መክፈት የምንችለው የሚለውን እሱ እናያለን። አሁንም ልክ እንደ ቅድሙ ዩቲዩብ ዶት ኮም ብለን እንገባለን። ዌብ ብሮዘራችሁ ላይ በማንኛውም በምታውቁበት ዌብ ብሮዘር ስለዚህ እንደዚህ ይመጣ እንላል። ሶ እዚህ ጋር በቀይ ያከበብኩት ይታያችሁ ከሆነ እዚህ ላይ ሳይኒን ብለን እንገባለን። ሳይኒን ብለን እንገባለን። እዚህ ላይ አሁን ኖርማሊ ቀጥታ እኔ ኢሜል በኢሜል አካውንት ስለገባው እዚህ ላይ ያመጣልኝ ማለት ነው። ስለዚህ እናንተ ካላመጣላችሁ እዚህ ላይ ሳይኒን ብላችሁ ቀጥታ ጋር አስገባችሁ ጥሩ፣ ግን ካላስገባችሁ ያንን የከፈታችሁትን አስገቡለታላችሁ ማለት ነው። ስለዚህ እዚች ላይ ምልክቷ ላይ እንነካና ክሬት ኤ ቻናል የምትላለች እሷን እንነካለን ማለት ነው። ከዚህ ውስጥ ክሬት የምትለዋን እንነካለን። እሺ በጣም ቀላል ነው። ስለዚህ ዩቲዩብ በአሁኑ ጊዜ በጣም አሪፍ ብር የሚሰራበት ዩቲዩብ ነው። ስለዚህ እናንተም ይህንን ስቴፑን አይታችሁ ብትጠቀሙበት አሪፍ ነው። ሶ እሺ ከዛ ሴቲንግ እንገባለን። ሴቲንግ ውስጥ እንገባና ክሬት የኒው ቻናል የምትላለች እሷን እንነካለን። በዚህ በቀይ ማከብበት ለእናንተ ግልጽ እንዲሆንላችሁ ብዬ ነው። ይህች እንነካለን። ሶ እዚህ ጋር የቻናላችሁን ስም ማስገባት ትችላላችሁ። ቅድም
በኢሜል አካውንታችሁ ማድረግ ከፈለጋችሁ ማድረግ ትችላላችሁ፣ ግን በኢሜል አካውንታችሁ ባታደረጉ አሪፍ ነው። ስለዚህ ቀጥታ ቅድም ክሬት ያልነው በኢሜል አካውንታችን እንከፍትልን። ስለዚህ አሁን ሌላ ስም ሰጠ ነው ማለት ነው። እናንተም አሁን እኔ ባሳየዋችሁ በስቴፑን ተከትላችሁ መሄድ ነው። ምንም የሚከብድ ነገር የለም። ስለዚህ የሚከብድ ነገር ካለ ደግሞ ስለዚህ እዚህ ላይ ክሬት የምትለው አነካለን። ስለዚህ የሚከብዳችሁ ነገር ካለ ኮሚ ጻፉልኝ። ሶ አሁን ኖርማሊ ቻናላችንን ከፍተናል ማለት ነው። ዩቲዩብ ቻናላችን እዚህ ላይ እንደምታዩት ይህንን ይመስላል። እሺ እንደዚህ አድርጋችሁ ከፍታችሁ የምትፈልጉትን ቪዲዮ እየለቀቃችሁ ብር መስራት ትችላላችሁ ማለት ነው። 1000 ሰብስክራይብ እና 4000 ዎች ካወር ከሰራችሁ በኋላ ብር ትሰሩበታላችሁ ማለት ነው። ስለዚህ አሁን እዚህ ላይ ኢሜጅን መቀየር ከፈለግን እዚህ ላይ ነክተን መቀየር እንችላለን ማለት ነው። አሁን ኖርማሊ ከፍተናል። ስለዚህ ኢሜጁን እንዴት መቀየር እንችላለን ወይም ሎጎ እንድታዘጋጁ እና የራሳችሁን ሎጎ እዚህ ላይ ማስገባት ትችላላችሁ ማለት ነው። ለምሳሌ ይህ ሎጎ ቢሆን እናንተ እንደዚህ አድርጋችሁ ገብታችሁ መቀየር ትችላላችሁ ማለት ነው። እሺ አሁን ቀየር ነው ማለት ነው። ከዛ በመቀጠል ላይ ፐብሊሽ የምትላለች እሷን ፐብሊሽ ምትለዋን እንነካለን። በዚህ በቀይ ማከብላችሁ እሷን ፐብሊሽ ካለ በኋላ ኢሜጁን ወይም ሎጎችን የራሳችን ሎጎ አስገብተን ጨረስን ማለት ነው። ሌላው ደግሞ ባነር የሚባል አለ ላይ እንትኑ ላይ እሱ ላይም እዚህ ላይ የምታዩት ታች በቀይ ያለው ማለት ነው። ይሄ ሎጎአችንን ማንኛውም ሰው ሲገባ ይህን ሎጎ ነው የሚያየው ማለት ነው። እስኪ ባነሩን እናስገባና ይህንን እሽ ካለን ኦኬ። ስለዚህ ይህንን አይቀበለንም ማለት ነው። እዚህ ላይ እንደምታዩት 10x24 በሆነ ስለዚህ ይህን ካልተቀበለን ሌላ ፒክስል ፒክስል ዶት ኮም ብለን ገብተን ለጊዜው ያን አውርደን ደስ ያለንን ማስገባት እንችላለን። ፒክስል ዶት ኮም እንግባና ከዚህ ውስጥ ያው ባነር የራሳችሁን ማዘጋጅ ትላላችሁ፣ ግን ለጊዜው ለእናንተ እንዴት ማስገባት እንዳለብን የሚለውን ለማሳየት ነው እንጂ ለጊዜው እዚህ ጋር እንግባና ፒክስል ይሄ አይመስለኝም፣ ግን እስቲ ይሄ አይደለም፣ ትክክለኛው ዌብሳይት አይደለም ይሄ። እንደገና ባክ እንበልና ይህን እንዝገውና ስክሎር አድርገን ወደ ታች እዚጋ ፒክስል ዶት ኮም የምትለው እንመርጣለን። ደብሊው ደብሊው ፒክስል ዶት ኮም እዚጋ ስንገባ ትክክለኛው ይሄ ነው፣ ፒክስል ዶት ኮም። የፈለጋችሁትን ኢሜጅም ቪዲዮም እዚ ላይ ጥራቱ አሪፍ ነው፣ እዚህ ላይ ገብታችሁ ማውረድ ትችላላችሁ። ስለዚህ ዩቲዩብ ባነር ብዬ ብገባ ያው ለጊዜያዊነት ማለት ነው፣ እዚህ ውስጥ ገብታችሁ አንዱን የራሳችሁን ደስ ያላችሁን ታወርዱና መጠቀም ትችላላችሁ ማለት ነው። ሳብስክራይብ ያደረጋችሁ ግን በዚሁ አጋጣሚ ለመጀመሪያ ጊዜ ዩቲዩብ ቻናል እያያችሁ ያላችሁ ሰዎች ሳብስክራይብ አድርጉ። እኔ ለምሳሌ ይሄን ዳውንሎድ ላድርገው። እሺ አሁን ዳውንሎድ አድርጌ ጨርሻለሁ። ከዛ መቀጠል እዛ ዩቲዩብ ላይ እንሄድና እዚህ ላይ አፕሎድ የምትላለች እሷን እንነካለን። ከዛ ቅድም ያወረድነውን እንመርጣለን ማለት ነው። በዚህ መንገድ መቀየር እንችላለን። አለዛ የራሳችሁን ባነር ሶሻል ሚዲያ ማስገባት ትችላላችሁ እዚሁ ላይ። እሱንም እንዴት ማድረግ እንዳለብን አሳያችኋል። የራሳችሁን ፌስቡክ ካላችሁ የፌስቡክ አካውንት፣ እንዲሁም ቴሌግራም፣ ሌሎች ኢንስታግራም እዚ ላይ እንዴት ማስገባት እንዳለብን እሱ ላይ አሳያችኋለሁ። ኮሜንት ላይ ጻፉልኝ፣ ችግር የለውም አሳያችኋለሁ ማለት ነው።
አሁን እንደዛ አድርገን ጨርሰናል። ሶ ሌሎች ሴቲንጎች አሉ፣ እሱ ላይ ኦፕሽናል የሆኑ የምናስተካክላቸው አሉ፣ እነሱ እናስተካክላለን። ኦኬ፣ አሁን እዚህ ጋር በቃ ጨርሰናል። እዚህ ላይ ሎጓችን ይኸው ያስገባ ነው። እዚህ ላይ እንደምታዩት ይሄን ይመስላል። አሁን እንዴት ነው አፕሎድ የምናደርገው የሚለውን እዚህ ላይ ይችን ነካና አፕሎድ የምትለዋን ነክተን እዚህ ላይ የራሳችን ቪዲዮ ማስገባት እንችላለን ማለት ነው። እዚህ ላይ ሰሌክት አድርገን ቪዲዮ ያለበት ቦታ እንሄድና መርጠን ማስገባት ማለት ነው። እሺ፣ እንደዛ አድርገን ገብተን ዳውንሎድ ማድረግ እንችላለን። ስለዚህ እኔ አሁን ስለማልፈልግ አሁን ፐብሊሽ ማድረግ ስለማልፈልግ፣ ስለዚህ በዚህ መንገድ እናንተም የራሳችሁን ቪዲዮ መጫን ትችላላችሁ ማለት ነው። እሺ፣ ወር ቻናል እንግባና እዚህ ጋር ሎጎ ላይ ገብተን የራሳችን ኢሜጅ ላይ ከዛ ከስተም ቻናል ምትላለች። ከዚህ ውስጥ አንዳንድ የሚስተካከሉ ነገሮች አሉ፣ እነሱ እናስተካክላለን ማለት ነው። እዚህ ላይ ኢንፎ አለ፣ ቤዚክ ኢንፎርሜሽን መቀየር ከፈለግን እዚች የእርሳስ ምልክት አለች፣ እሷን ነክተን መቀየር እንችላለን የዩቲዩብ ቻናላችን። እሺ፣ በዚህ መንገድ ዩቲዩብ ቻናል በቀላሉ መክፈት እንችላለን። እስኪ እዚህ ጋር ሴቲንግ እንግባና እስኪ እሺ፣ ጄነራል የሚላለ እዚህ ላይ ቻናል የሚላለ እዚህ ላይ የክፍያችሁን ማለት በዶላር ወይም በዩሮ የሚለውን መምረጥ ከፈለጋችሁ እዚህ ላይ መምረጥ ትችላላችሁ። ዩሮ ከፈለጋችሁ ዩሮ፣ ሌሎች አማራጮች አሉ። በኋላ ሞኔታይዝ ሲሆንላችሁ በየትኛው በዶላር ይከፈለን በዩሮ ወይስ የሚለው እዚህ ላይ መምረጥ ትችላላችሁ ማለት ነው። ቻናል ውስጥ ገብተን እስኪ እዚህ ላይ ላንጉጁን ወይም ማለት ካንትሪ ያለንበትን ሀገር ማስገባት እንችላለን። ይኸው እዚህ ላይ ያው እዚህ ጋር ያለንበትን ሀገር ማስገባት እንችላለን። እዚህ ላይ ኪወርድ ማስገባት እንችላለን። ኪወርድ ምንድን ነው ጠቀሜታው? ሰው ሰርች ሲያደርግ በቀላሉ እዚህ ላይ ወይም ታዋቂ የሆኑትን ነገሮች እዚህ ላይ ማስገባት እንችላለን። ያንን ሰርች ሲያደርግ ሰው የእኛ እንትን አብሮ እዛ ውስጥ ይመጣል ማለት ነው። ለምሳሌ እዚህ ላይ ኢትዮጵያ ኒውስ አልኩት ማለት እናንተ ታዋቂ የሆነውን ዩቱብ ላይ የሚታወቁ አሉ። ለምሳሌ የተለያዩ ዩቱብ ቻናሎች አሉ የሚታወቁ፣ በእነሱ ስም እዚህ ላይ ማስገባት እንችላለን። ኦኬ፣ እዚህ ላይ አድቫንስድ የሚል አለ። ከዚህ ላይ ይችኛዋን ከዚህ ውስጥ ነው አሁን ዋና እኔ ላሳያችሁ የፈለኩት፣ ይችን መምረጥ አለባችሁ፣ ሁለተኛዋን ማለት ነው፣ በቀይ ማከብባትን እሷን አድቫንስድ ግብታችሁ እዚች ላይ ይችን ነው መምረጥ ያለባችሁ ማለት ነው። ለልጆች የተፈቀደና ያልተፈቀደ የሚል ስላለ ስለዚህ እዚህ ላይ ይችን መምረጥ አለባችሁ ማለት ነው። ይችን ካስተካከላችሁ በኋላ እዛ ሴም ብላችሁ መውጣት አለባችሁ። እሺ፣ አሁንም ሴቲንግ ውስጥ እንግባና ኦኬ፣ እዚህ ላይ ሳብስክራይቡ እናንተ እንዲታይ ከፈለጋችሁ እዚህ ላይ እንዲታይ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ማጥፋት ትችላላችሁ። ሳብስክራይብ የሚለው ለሰው እንዲታይ ከፈለጋችሁ ይችን
ኦን ማድረግ ትችላላችሁ፣ አለዛም ካልፈለጋችሁ ማጥፋት ትችላላችሁ ማለት ነው። ኦኬ፣ እዚ ላይ ፊውቸር ኢሊጂቢሊቲ የሚላለ እሱ ላይ ዲሳብል የሆነች አለች፣ እሷን ኢኔብል ለማድረግ ቨሪፋይ ማድረግ አለብን እንትናችን ቻናችን ማለት ነው በስልክ ቁጥራችን። ስለዚህ እሱን ለማድረግ እሺ፣ እዚህ ላይ ችን እንምረጥና ኦኬ። ታች እንደምታዩት ቨሪፊኬሽን የምትላለች እሷን እንነካለን። ቨሪፋይ ፎን ናምበር የሚላለን ይሄ በቀይ ማከብበት ማለት ነው። ሶ እሱን እንነካና በፎን ናምበራችን ቨሪፋይ ማድረግ አለብን ማለት ነው። እሺ እዚህ ላይ ስንገባ ሁለት አማራጭ አለ፣ በቴክስት ወይስ በቮይስ ይደወልላችሁ ወይስ በቴክስት ይላክላችሁ ነው ኮዱን ስታስገቡ። ስለዚህ በቴክስት ታደርጉታላችሁ ማለት ነው። በቮይስ ከፈለጋችሁ ቮይስ የምትለው መምረጥ ትችላላችሁ። እኔ ግን ሪኮመንድ ማድረጋችሁ በቴክስት ቢሆን አሪፍ ነው። ስለዚህ እዚህ ላይ ቁጥራችሁ ታስገባላችሁ፣ ከዛ ቴክስት ይላክላችኋል ማለት ነው። እንዲደወልላችሁ ከፈለጋችሁ ሁለተኛዋን መምረጥ ትችላላችሁ። ለምሳሌ እዚህ ላይ ስልካችሁን ታስገባላችሁ፣ ከዛ በመቀጠል የት ኮድ የምትለዋል እናስገባለን ማለት ነው። እሺ ኮድ ተልኮልኛል። ስድስት ዲጂት ኮድ ይላክላችኋል፣ ያን ታስገባላችሁ። ይኸው ሳብሚት የምትለዋን ትነካላችሁ። የስ ፎን ናምበር ቬሪፋይድ ሆኗል። ስለዚህ እዚህ ላይ ያለውን ጨርሰናል ማለት ነው። ይህን ይመስላል አከፋፈቱ፣ ይህን ነው የሚመስለው በቀላሉ። ሳብስክራይብ ያላደርጋችሁ ሳብስክራይብ አድርጉ። ይኸው አሁን ሁለቱም ኦን ሆነ ማለት ነው። ቅድም ዲስኤብል ነበር፣ አሁን ኢኔብል ሆነዋል ሁለቶችም። ሌሎችንም እየገባችሁ ማየት ትችላላችሁ። እዚህ ላይ ደግሞ ኖርማሊ ቪዲዮ ስንለቅ በፕራይቬት ሲሆን በፐብሊክ ይሁን የሚለውን እዚህ ላይ መምረጥ ትችላላችሁ ማለት ነው። ፐብሊክ አረጋችሁ ሁሌም ቪዲዮ ስትለቁ እናንተ መምረጥ አይጠበቅባችሁም። ራሱ ፐብሊክ አድርጎ ለፐብሊክ ፐብሊሽ ያደርግላችኋል ማለት ነው። ፕራይቬት ካረጋችሁት ለእናንተ ብቻ ነው እንጂ የምትለቁት ቪዲዮ ለሌላ ሰው አይታይም ማለት ነው። ፕራይቬት ካረጋችሁት ማለት ነው። ስለዚህ ፐብሊክ ብታደረጉት አሪፍ ነው። ከዚህ ላይ ካልመረጣችሁለት ሁሌም ቪዲዮ ስትለቁ ያስመርጣቸዋል። ስለዚህ ወይ በፕራይቬት ወይ በፕብሊክ ምረጡ ይላችኋል። ስለዚህ እዚህ ላይ ከመረጣችሁለት ሁሌም የመረጣችሁለትን ነው የሚያስገባላችሁ ማለት ነው። እዚህ ላይ ላንጉጅም መምረጥ እንችላለን። ይሄ ብዙም እንትን አይለንም አያቸጋግረንም። ዝም ብላችሁ መተውም ትችላላችሁ፣ መምረጥም ትችላላችሁ የምትፈልጉትን ቋንቋ እዚህ ላይ ማለት ነው። ከዚህ ላይ ደግሞ ሁለት አይነት አሉ ላይሰንሶች። የእናንተን ቪዲዮ ሌላ ሰው እንዲጠቀመውና እንዳይጠቀመው ማድረግ ትችላላችሁ። እዚህ ላይ ስታንዳርድ ካረጋችሁት ማንም ሰው እንዲጠቀምባችሁ አይችልም። ኮፒራይት ነው የሚለው። የእናንተን ቪዲዮ ሌላ ሰው ዳውንሎድ አድርጎ ቢለቃው ኮፒራይት ይላችኋል ማለት ነው። ኦኬ፣ ይህንን ይመስላል እንግዲህ። እዚህ ጋር ኮሚኒቲ የሚል አለ፣ ፐብሊሽድ ፐርሚሽን የሚል አለ። እዚህ ኮሚኒቲ የሚለው ላይ እንግባና ኦልሬዲ እንግዲህ ይህንን ይመስላል ማለት ነው እስካሁን ያያችሁት።
ካሁን በኋላ እንግዲህ የራሳችሁን ዩቲዩብ ቻናል ከፈታችሁ ማለት ነው። ስለዚህ ዩቲዩብ ቻናል ባለቤት ሆናላችሁ። በዚህ መንገድ ከፈታችሁ በአሁኑ ጊዜ ሁሉንም ታውቁታላችሁ። ዩቲዩብ በጣም ብዙ ብር የሚሰራበት የኦንላይን ስራ ነው። ሶ እሱን ተጠቀሙበት። ከተመቻችሁ ላይክ አድርጉ፣ ካልተመቻችሁ ዲስላይክ። እንግዲህ ይህንን ይመስላል የዛሬው ቪዲዮአችን ማለት ነው። እዚህ ላይ ቪዲዮ መልቀቅ ከፈለጋችሁ እዚህ ላይ የቪዲዮ ምልክት አለች፣ እሷን ነክታችሁ አፕሎድ ቪዲዮ የምትላለች፣ እሷን እየነካችሁ ነው አፕሎድ ስታረጉ። በዚህ መንገድ ነው አፕሎድ የምታረጉት ማለት ነው።